ጤና ይስጥልኝ የማይንድሴት ፕሮግራም ተከታታዮች ሁላችሁንም ሰላም እንላችኋለን። የማይንድሴት ቲም ዶክተር ምህረት ትርሲት እንዲሁም ሌሎች የቲም አባሎቻችን በጠቅላላ እንኳንም 2016ን በሰላም አስጨርሶ ለ2017 አደረሰን ለማለት እና የመልካም ምኞታችን ለመግለጽ ያዘጋጀ ነው አጠር ያለ ፕሮግራም ነው። ዳር እንግዲህ በ2016 መጨረሻ ወይም ደምደሚያ ቀናት ላይ ወይም ቀን ላይ እንገኛለን። ነገ ደግሞ እንግዲህ አዲሱ ዓመት ይጀምራል። ስለዚህ ለሁላችሁ መልካም በዓል፣ መልካም የሽግግር ጊዜ እየተመኘሁኝ እኔም ማይንድሴት ቲማችንም ለዛሬ አጠር ያለ ጥያቄ አልመልስም፣ ግን የመልካም አዲስ ዓመት ምኞትና ሀሳብ መጫሪያ ትንሽ ነገር ብቻ ለመናገር ነው የምፈልገው። እንግዲህ ይሄ 16 አለፈ እንላለን። 16 ሄደ ስንል አንዳንድ ጊዜ ከአመቱ ጋራ ትንሽ ፓሲቭሊ አመቱ አለቀ፣ አመቱ ሄደ፣ አመቱ አለፈ፣ ሌላ አመት መጣ እንላለን። ግን ደግሞ በደንብ ስናስበው አመቱ ያደረገውም የመጣበትም የሄደበትም ነገር አሰች ኦብጀክቲቭሊ አለ ወይ ብሎ ማሰብም ጥሩ ነው። በአጠቃላይ 2016 ለሁላችንም እንደ መስተዋት ራሳችንን እያየንበት የሰራነውን ነገር ያልሰራነውን ነገር የምናይበት ጊዜ እንዲሆን 2016 እንዴት ነበረ ከማለት ይልቅ 2016 እንዴት ነበርኩኝ፣ በ2016 ዓመት ምን ደረሰብኝ ካለት ከማለት በ2016 ምን አደረግኩኝ እኔ ወይ ምን አላደረግኩም ብሎ ማሰብ መልካም ነው። የራስን ስህተትና ውድቀት አመቱም ላይ ከማሳበብ አንዳንድ ጊዜ ኃላፊነት ወስዶ በ2017 የተሻለ ማንነትን ይዞ ለመቅረብ ራሱን ማዘጋጀት ጥሩ ነው። ከዛ በተጨማሪ ደግሞ እንግዲህ 2016ን እንዳለፈ እድል አሁን ወደ ትዝታ ካዝና ገብቷል። ስለዚህ ሙሉ ልባችን ሀሳባችን ወደ 2017 ደግሞ አሸጋግሮ በ2017 ላይ ምን አይነት ሰው ነው የምሆነው፣ ምንድን ነው የማደርገው ብለን ማሰብ ጥሩ ነው። ምክንያቱም ይሄኛውም ዓመት እንግዲህ ሳይታሰብ ያልቃል። ቤዚክሊ 365 ቀን በጣም ብዙ ይመስላል። በአንድ በኩል ትንሽ አይደለም። እኔ እንኳን አሁን ወደኋላ ስመለከተው መስከረም አንድ ላይ ነበር መቶ ጥበብ መቶ ቀን ብለን የመቶ ቀናት ፕሮግራም የጀመርነው እስከ ታህሳስ አጋማሽ ድረስ እሱ ሳይታሰብ ነው ያለቀው። ከዚያ ደግሞ እንግዲህ ከሚያዝያ አካባቢ ጀምሮ እስካሁን ድረስ ዶክተር ምህረት ይጠየቃል ብለን እንግዲህ የዛሬው ፕሮግራም ከተቆጠረ 150 ቀናት ነው ፕሮግራሞችን ያስተላለፍነው። በጣም ብዙ ነው። በዚህ ውስጥ ብዙ ሀሳቦች ተላልፈዋል። እንግዲህ ቀናቶቹ ብንሰራባቸውም ባንሰራባቸውም ይሄዳሉ፣ ያልፋሉ። ኤንድ ኦፍ ዘ ዴይ ግን አመቱ ሳይሆን ከኛ ጋር የሚቀረው እኛ ነን። ስለዚህ አሁንም በ2017 ላይ አመቱ እኛ ምን አይነት ሰዎች እንደሆንን ያሳየናል። የሰጠንን እድል ከተጠቀምንበት ፍሬ ያፈራል። ያጋጠሙን ችግሮች ደግሞ ዲል አድርገን ካሸነፍናቸው አሁንም የተሻለ ማንነት ይዘን እንወጣለን። እንግዲህ 2017 ላይ ችግር አያጋጥመንም ብለን ተስፋ ማድረግ አንችልም። ችግር ይኖራል። ነገር ግን ችግርን ገልብጦ እድል ማድረግ የኛ ፋንታ ነው። እድልም ይኖራል። እድል ደግሞ ካልተጠቀምንበት ችግር ሊሆን ስለሚችል በእድል መጠቀም መልካም ነው። በ2017 እንግዲህ የሌሎችን ሰዎች ችግር የምንፈታ፣ ባለፈውም እንዳልኩት የመጡልን እድሎች የምንጠቀም፣ የተሻለን ሰዎች የምንሆን፣ እንግዲህ ሀገራችንንም ለእኛም ለሌሎችም የተሻለች እንድትሆን በመልካም ንግግር፣ በመልካም ግብር እንዲሁም በመልካም ሀሳብ በመኖር የተሻለን እንደምንሆን ተስፋ አደርጋለሁ። እንግዲህ በ2017 ምን ለማድረግ አስባችኋል? ያንን ለማድረግ ምን እቅድ አላችሁ የሚለውን ጥያቄ ለእናንተ ተዋለሁኝ። እኛም እንግዲህ በማይንድሴት ያሰብናቸው አዳዲስ ፕሮግራሞች አሉ፣ እነሱን ይዘን እንመጣለን። የጥያቄና መልስ ፕሮግራማችንንም እንቀጥላለን ከዓመት በዓል በኋላ። እስከዛው እንግዲህ ሁላችሁም መልካም በዓል ይሁንላችሁ፣ መልካም አዲስ ዓመት፣ በሰላም ቆዩን።